Samai kusalo otakawa sela otakae mezohe samarvai Samai kusalo በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳን ልጆቻችን እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ለካህኑ ለነብዩ ለሰማይቱ ለባህታዊው ለመናኙ ለወነተኛው ሰባኪ ጻድቅ አመታዊ በዓል በሰላም አደረሰን አደረሳችሁ። በማማ ሚዲያ ሆናችሁ በመላው ዓለም የምትከታተሉ ኦርቶዶክሳን ልጆቻችን ይህ ቀጥታ ስርጭት የሚተላለፍላችሁ በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ ልዩ ስሙ ሰፈረ ሰላም ደብረ ሰሊዮም ዳግማዊ ሸንኮራ መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ነው። ሁለት ህንጻዎች ይታነጻሉ። ህንጻ ስላሴ አለ፣ ህንጻ ቤተክርስቲያን አለ። እንደምታውቁት በዚህ ቦታ ላይ ይሄ ቤተክርስቲያን ከተመሰረተ 9 ዓመት አስቆጥሯልና ስለዚህ በዚህ ሁኔታ እንደምታውቁት ቆርቆሮ በቆርቆሮ ነው የመጥምቀ መለኮት የቅዱስ ዮሐንስ ቤተክርስቲያን ህንጻ ቤተክርስቲያን። ስለዚህ 9 ዓመት ሞላል። ለሊት ብርዱ ቀን ጻው። ስለዚህ በዚህ መልኩ መከተል የለበትም ማለት ካካይ መመናን ጋር በመነጋገር የመጥምቀ መለኮት የቅዱስ ዮሐንስ ወዳጅ የሆኑት ልጆች በማፈላለግ ህንጻ ቤተክርስቲያኑ ለመስራት የካቲት 26 2015 ማለት ነው የመሰረት ርንጋው ተጥሎ የህንጻ ሰሪ ኮሚቴ ተዋቅሮ እንቅስቃሴ ላይ ያለነው። እንደምታውቁ ሰፊ ስራዎች እየሰራን ያለነው ሙሉ በሙሉ እንደምታውቁት ይሄ ግቢ በሙሉ የታጠረው ቻካል የተቸከለው 1070 ካሬ ሜትር ላይ የሚያል ግራውንድ ያለው ህንጻ ቤተክርስቲያን ለማሰራት ህንጻ ሰሪ ኮሚቴ አዋቅረን እየተንቀሳቀስን ያለነው። ህንጻ ሰሪ ኮሚቴዎቹም ደከመኝ ሰለቸኝ ሳይሉ በእውነት 24 ሰዓት በጉልበታቸው በገንዘባቸው የሚደክሙ የሚወጡ የሚወርዱ ከአስሩም ክፍለ ከተማ የተዋቀሩ ልጆቻችን ናቸው። እናመስግኑ። በእውነት እግዚአብሔር የተመሰገነ ይሁን። ምእመናን ባጭሩ ምን ጠይቃችሁ ምንድነው? ለህንጻ ቤተክርስቲያኑ ማሰሪያ አሁን ህንጻውን ለመጀመር ሲሚንቶ አለን፣ ጠጠር አለን፣ አሸዋ አለ፣ ድንጋይ አለ፣ ብረት አለ። አሁን ግን ቢያንስ ወደ 80-90 ሺህ የሚጨርስ ለዚህ ለፓዱ ማፈኛ የሚሆን ጣውላ ያስፈልጋል። ስለዚህ የህንጻ ሰሪ ኮሚቴ አካውንት ልስታችሁ ያዙ። 1054185331 ኢትዮጵያ ንግድ ባንክ ሰፈረ ሰላም ደብረ ሰሊዮም መጥምቀ መለኮት ቅዱስ ዮሐንስ የህንጻ ሰሪ ኮሚቴ አካውንት። አሁንም በሁለተኛ የአባይ ባንክ አለ 95661996861 አባይ ባንክ ቃሊቲ ቅዱስ ገብርኤል ቅርንጫፍ ሰፈረ ሰላም ደብረ ሰሊዮም መጥምቀ መለኮት ቅዱስ ዮሐንስ የህንጻ ሰሪ ኮሚቴ። ስለዚህ ሁለተኛው ደግሞ የደብሩ ሰበካ ጉባኤ አካውንት ልንገር 1016133745 ሰፈረ ሰላም ደብረ ሰሊዮም መጥምቀ መለኮት ቅዱስ ዮሐንስ ሰበካ ጉባኤ ጽሕፈት ቤት ባንክ ነው። በዚህ በሁለቱም ባንክ አደራ። ከዚህ በመቀጠል ለከተዋን ገብረ መስቀል ኃይለ መስቀል ከዚህ በኋላ መድረኩን ድርሶ አስረክባለሁ። በመላው ዓለም ሆናችሁ በእማማ ሚዲያ የምትከታተሉ በቃሊቲ ቁስቋም ማርያም አልፋችሁ ወደ ታች ስትወርዱ የምታገኙት የመጥምቀ መለኮት ቅዱስ ዮሐንስ ገዳም ነው። ከአለት ላይ የሚፈልቅ ጸበል ያለበት ቦታ ነው። ሱባኤ ለምትይዙ በዚህ ቦታ ላይ በትገኙ የተለየ ፈውስ የተለየ እረፍት የሚሰጥ ቦታ ነው። አሁን አባታችን መላከ ሰላም የገዳሙ አስተዳዳሪ እንደነገሩን በዚህ የባንክ ሂሳብ ቁጥር የህንጻው በንግድ ባንክ በአባይ ባንክ እንዲሁም ደግሞ የሰበካ ጉባኤው ለካህናቱ ደሞዝ እሱንም በዝሁ በተሰጣችሁ የባንክ ሂሳብ ቁጥር አቅማችሁ የፈቀደውን ሁሉ አድርጋችሁ አሻራችሁን እንድታሳርፉ
እግዚአብሔር ያደላቸው ብረት ገስተዋል ሲሚንቶ ገስተዋል አሸዋ ተጠር እና እኛ ደግሞ ቀደም አንገበጋቢ የሆነው ጣውላ ለአንዱ ጣውላ እስከ 1500 ብር ድረስ ይፈጃል ይሄንን ብናሟላ ቤተክርስቲያኑ መጀመር ይችላል ማለት ነው አሁን መታዩት ተወጥሮ ነው ዙሪያውን ቆሞ ነው ያው ተለክቷል ክርስትና ቤት ዕቃ ቤት ግራውንድ አለው ስለዚህ በማንድሬ የተሰራውን ማዋቅር ደግሞ ቤተክርስቲያን ሆኖ እንድናየው እግዚአብሔር ይርዳን አመስግኑ እግዚአብሔርን ሁሉም ጻድቅ ሰማዕት ያረፉት አንዴ ነው የመጀመሪያው አንገቱ የተቆረጠበት እረፍት መስከረም 2 ቀን ዮሐንስ መጥምቅ ጥንግላት ያረፈችው ዛሬ ሁለተኛ እረፍት ነው ደስ ይበላችሁ ከመለመዳደረም በማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ ሲያቶች ከወለዷቸው መጥምቀ መለኮት ቅዱስ ዮሐንስን የሚያቀል አልተነሳም ወደ ኋላም የለ ወደ ፊትም የለ ተብሎ የተጻፈለት የተነገረለት ይሄ ነው እግዚአብሔር የተመሰገነ ይሁን ከሌ በረከት አንድነት ያርግልን አባታችን ሆይ